دي مدينة نازلة سنة بكنين بكنين اهون كسمانا شوين كليلة عندو كنين لتمال كافي شاكش اللي مقلس احل عندي قتم بتنل تنل لمسالي احل ابحال مساري وشاكشنن كنين يسكن الله شو بكنين من قبع شوال كوريا ودين كتارتو متان باندلاي هونو ያጫውታሉ የሞቱትን ቆመው ለሚሄዱት የሚል ቅኔ ተቀኝቶላቸዋል። በአማርኛ ቅኔ ይሄ ቅኔ አላቸው የባለ መሳሪያዎቻችን። እንዴት ነው የሞቱት? አዎ ይሄ አይሆኑትን እንዴት ነው የሚያጫውቱት? ይህ እንጥሪጋቄው ጥሩ ነው። እነዚህ ነገሮች እርጥብ እንጨት የነበረ ነው። አሁን ይኸው ታጥፏል። የከብት ቆዳ ነው ወይንም የፍየል وين ميلا ودانو نرسينا برونو هون هون زيتو ترون ترى جفرس ترانو دمي بالوم دوم اشكوما قبا داما ترون اشاكو ياجي ترمين تومي جتالا بزي بشراو تمري جتالا نبر تجيت هاولا كاكانا كالابوهالا موتا مالتنو يمتر كاتاكورا تاوهالا موتا مالتنو يم قداو نرسينا برونو كرنو موتا مالتنو يموت كامالتنو جماتنا ለክራርም ደግሞ እንደዚሁ የሚሆኑ ክራሮች ጅማት እንደዚሁ ከሞት ከብት ላይ የሚወጡ ጅማቶች ናቸው። ተፈቀው የሚሰሩ ካንጀት ከወጣኝት የሚሰሩ ናቸው። ዋሽንግተን ደግሞ እንደዚሁ ምን መሰለ ከሊት ከሌ መቃይ መሳል እየተባለ የሚቀኝላቸው የሚነገርላቸው ዋሽንግተን ተቆርጦ ከደረቀ በኋላ ነው ሙዚቃና ዜማ ሊያወጣ የሚችለው። እነዚህ ነው እንግዲህ አማርኛ ቅኔ ሲቀኝላቸው ተወዲያ ወዲያ ተጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት ይላል። እስቲ ያጫውተና አየለ የዚህ ሙዚቃ መሳሪያ ሰማ ምን ይባላል? አንተስ ከስንት ጊዜ ጀምሮ ነው መጫወት ጀመርከው ይሄ መሳሪያ? መሳሪያው ማንዶሊን ይባላል። መጫወት ከጀመርኩኝ ወደ 19 እና 20 አመት ገደማ ይሆናል። መሳሪያውን ግን ባይኔ ከተመለከትኩት ከ25 አመት በላይ ነው። ይሄውም የክፍላችን አዛዥ የነበሩ ሻለቃ ግርማ ሲጫወት በደንብ አያለሁኝ። በሳቸው ወያኔ በጣም ረካበት ነበርና እኔም ለማጥናት ሞከርኩኝ። በዚያ ምን የተስፋ ቆርጭ ያልተኩትም እንደጀመርኩኝ በዚሁ ዜማ ፈልቃለሁኝ። ራሴን ብቻ አንጎራጉርበታለሁኝ። ይበልጥም ግን ዜማ ማውጣው ወዝቹ መሳሪያ ነው። ይህ መሳሪያ ከሌሎቹ ልዩነት አለው ወይስ ተመሳሳይ ነው? ልዩነቱ ጊታር ብንል 6 ክር ነው ያለው። የኛም ክራር ደግሞ 6 ክር ነው መሰለኝ ያለው። ይሄ ልዩነቱ 4 ክር ነው። ልዩነቱ እኔ እንደማምነው ከሆነ በክሩ ነው እና ደግሞ በመጠኗ ከሌሎቹ የሚለየው በዚህ ነው። በዚህ ነው ዜማ የምትደርሰው ወይንስ እንዴት ነው የምታገኘው ዜማዎችን? በዚህ ነው የማፈልቀው። በዚህ ነው የማፈልቀው። በፊት ግን አንድ ዜማ ለማፈለቅ 15 ደቂቃ 20 ደቂቃ ያህል በሚወስድበት ጊዜ በጣም ብርትቻለሁ እያልኩል ነበር።
አሁን ግን ከሶስት ደቂቃ ባላለፈ ጊዜ ውስጥ አንድ ዜማ ለማፍለቅ ተሞክራለሁ እንችላለን። ይሄ መሳሪያ ይጫወቱበት የነበሩት ሀገሮች እነማን ነማን እንደሆኑ ትገልጽልኛለህ? ብቻ እንጃ ትዝ እንኳን ባይለኝ ህንድ፣ ቻይና ሀገር በፊልም እንዳየሁት ነው እንጂ የጀዛ ቦታው ላይ አላየሁኝም። ለነገን መሰንቆ እንዲጫወት እና መሰንቆ የሙያ አባት አዳምጭ እንዲገባ ይሆንኩት ባህሩ ቀኝ ነው። በጣም ዜማዎች ሰራለሁ። አገር ፍቅር ቲያትር ቤት ውስጥ ከተቀጠርኩ ጀምሮ የምሰራቸው ዜማዎች እነሱ ሁሉ የራሴ ስራዎች ናቸው። ለምሳሌ ወሎ ያፈራት የሚለው ዜማ የመጀመሪያ ካሴት ላይ አይነ ከብላላ ሰንደል ገላዋ የኔ ዘንካ አታክ ንዛላው ትምጣልኝ እንጂ ታጫውተኝ እንጂ ወሎ ያፈራት ደስ የልጅ እን እንዲያው ልብ ያፈርጃው አይን ያመጣው መዘዝ እዳልና አረማመድ እባትና ተረከዝ ስጎምጂ ሰውነት ማራኪ ፈገግታ ኔስ በወሎ ልጅ በስንቱ ልረታ አይነ ከላላ ሰንድር ተላዋ የኔ ዘንካታ ሰላው ትምጣልኝ እንጂ ታጫውተኝ እንጂ ወሎ ያፈራ እን እንዲያው ልብ ያፈርጃው እን አይን ያመጣው መዘዝ እዳሌና አረማመድ እባትና ተረከዝ ስጎምጂ ሰውነት ማራኪ ፈገግታ የስወሎ ልጅ በሰንቱ ልረታ የስወሎ ልጅ በሰንቱ ልረታ የጦሳ ተራራ ውሃው ምን ጉዳለው ሸጋ ሸጋውን ነው ወሎ የሚያበቅለው ናረ ደሴን ደሴ ያላየ ያየለት ቆሞ ይሂድ እንጂ ልቡን ስንጃለት አረንጃለት አስታውሳለሁ። ቲያትር ቤት ቲያትር ሙዚቃ ብቻ ነበር፣ ቲያትር አልነበረም። መዘጋጃ ቤት አቶ ተፈሪ ብዙአየሁ የሚባለው የመጀመሪያው ስራ አስኪያጅ ቲያትር ቡድን ለማቋቋም ስለጀመረ እና ሰዎች ይፈልጋል የሚል ሰማን። እንደጋጣሚ ስሙን መጥቀስ ወዳለሁ ፋንቱ ማንዶዬ ነው። አዎ፣ እዚህ ፍርድ ቤት ውስጥ ነበሩ እነሱ የሙዚቃ ቡድን እና እሱና አንድ ልጅ አለች ስንዱ የምትባል
እነሱ ናቸው እኛ ጋር እንትናችንን ካዩ በኋላ አቋማችንን ዝንባሌያችንን እና ችሎታችንን ካዩ በኋላ ወደኛ እንደውም ለምናት መጡም እኛ ጋር አዲስ ቲያትርን ቡድን ሊቋቋም ነው ብለው ባደረጉልን ጥሪ መሰረት እንደውም የመጀመሪያውን ማመልከቻ ራሱ ፋንቱ ወረቀት ሰጥቶን እዚሁ ፍርድ ቤቱ ያለው ቢሮአቸው እዛ ጽፈን ማመልከቻ አገብተን ሰውየውም የሆነ ነገር እንድናጠና አደረገን። ተራቱ ተፈሪ ብዙአየው እንዳጋጣሚ የከርሞ ሰው ነበር ያጠና ነው የከርሞ ሰው ነው ያቶ ጸጋዬ አው እና ከሼክስፒር እንትኖች ከዛው ከሃምሌት ላይ ስራዎች ውስጥ ከሃምሌት ላይ መሆን ወይ ማለት መሆን የሚለው እሱን እኔ እሱ ደግሞ ሌላ ከሌላ መጽሐፍ እንደዚሁ አጥንተን ቀረብን ታየን ሰውየው በጣም ወደደን እንዴት እንዴት ነበራችሁ ብሎ በጣም ስሜቱን በፊት ለፊት ገለጸና በዛ መልክ ከዚህ ማዘጋጃ ቤት ልንቀላቀል ቻለን። አዎ እንግዲህ አሁን ደግሞ ወደ ሌላ ህይወት ልወሰድና አዲስ አበባ ዩኒቨርሲቲ ተዝለኛል በአዲስ አበባ ዩኒቨርሲቲ በሼክስፒር ስራ ማክቤዝ ላይ እንዳውም ራሱ ማን ሆኖ ነው ነበር የሚጫወተው ማክቤዝ ራሱ ሆኖ እሱ ሲጫወት እኛ ረዳቶች ነበርን ተዝለኛል እና እዛስ እንዴት ነው አዲስ አበባ ዩኒቨርሲቲ ጆይን ሊያደርግ ይችላል የነበረው ሱራፌል? እንግዲህ ያው እንደ አንተም ታውቀዋለ ከየቲያትር ቤቱ ትንሽ አይን አይን ያላቸው ሰዎች ኮርስ ለመስጠት ዩኒቨርሲቲው ይፈልጋል ተብሎ ከየቲያትር ቤቱ ተሰባስቦ ሰዎች ኮርስ መውሰድ ጀምሮ ነበር እና በዛ መሰረት ነው እኛም የተቀላቀለው ነገሩ። እርግጥ ጥሩ መተን በማይረባ ሁኔታ እንደው የሐሳባችን ሊደርስልን አልቻለም። ዲፕሎማይስ እንሰጣቸዋለን ብለው ነበር ያስተምሩን የነበሩት እና እሱም ሳይሆን ቀረ ግን ሁለት አመት ከመንፈቅ ያህል እዛ ስንመላለስ ነበር። ምንድነው ጫዋትልን ደሞ የሚከተለው? ይሄ ደሞ ለአፍሪካውያን ሴቶች አፍሪካን ዊመን። እንግዲህ አፍሪካን ዊመን ማለት ሴትን ማሳየት ሳይሆን አገሪቷን አፍሪካ እንደ ሴት ናት የምትታየው አንቺ አፍሪካ ነው የምትባለው እና አፍሪካዊ ሴት ሲባል አገሯ ማለት አገሯ ሳይሆን ኮንቲኔንት ክፍለ ሀገር እሱ ማለት ነው እንጂ አፍሪካዊ ሴት ማለት አይደለም። አፍሪካዊ ያው አንቺ አፍሪካ ማለት ነው ግን በሴት ስም ስለምትጠራ አፍሪካ ዊመን አልኳት እና እሱም ባቀርብላችሁ እኔም በጣም ደስ ይለኛል የበለጠም ኩራት ይስማኛል ለእናንተ ለአፍሪካውያን እና ለኢትዮጵያውያን ወገኖቼ ለሌሎችም ኢትዮጵያዊ ወይም አፍሪካውያን ላልሆናችሁ አመሰግናለሁ ግዜ ይስጥልኝ። እሺ African woman, you
ይህን ፕሮግራም ለማዘጋጀት ለተባበሩን ለብሔራዊ ሎተሪ አስተዳደርና እንደዚሁም ለጊዮን ሆቴል አስተዳደር ከፍ ያለ ምስጋናችንን እናቀርባለን። በክፍል 2 ፕሮግራማችን እስከምንገናኝ ድረስ ደህና ሁኑ። Thank you.